የህብረት ስራ ማህበራት የግብርናና የፋብሪካ ምርቶችን ለህብረተሰቡ በተመጣጣኝ ዋጋ እያቀረቡ ይገኛሉ። ማህበራቱ በዩኒዮኖች በኩል በሚደረግ ትስስር የተለያዩ ምርቶችን በቀጥታ ከአምራቾች በመውሰድ ለተጠቃሚዎች ያቀርባሉ። የገና በዓልን አስመልክቶም በዩኒዮኖች በኩል በተደረገ ግዢ ለእርድ የሚቀርቡ ከብቶችን በማምጣት ለህብረተሰቡ በተመጣጣኝ ዋጋ ለማቅረብ ዝግጅት ላይ መሆናቸውን አዲስ ሚዲያ ኔትወርክ ያነጋግራቸው የአጋር አራዳና የቂርቆስ ብሩፋን ና ዩኒዮኖች ገልጸዋል። ንግድና ባለ ምክንያት በማድረግ ያው እንደምታያቸው ከኤልፎራ ጋር ባለን የግብይት ስርውል መሰረት 40 በሬዎችን ገዝተናል። እንግዲህ በኪሎ 85 ብር ከ20 ሳንቲም ሂሳብ ነው የተገዙት መቁማናቸው። እኛ 2 ብር ጨምረን የ87 ብር ከ20 ሳንቲም ይሽጥን ያለ ነው ማለት ነው። እነዚህ በምን አይነት መልኩ ነው ለህብረተሰቡ የሚደርሱት? እንግዲህ መሰረታዊ ማህበራት ነው እኛ የምናቀርባቸው። መሰረታዊ ማህበራት በየአካባቢ ያለውን ማህበረሰብ ዋጋ በመለጠፍ ሰብስቧል። ስለዚህ እነሱ ወስደው ያው በቡድን ያደረጉ በቅርጫ ያቀርባሉ ማለት ነው። ከባለፈው 15 ቀን በፊት በካታ ሽንኩርት፣ እንቁላሎች፣ አይብ፣ ቅቤ በየመሰረታዊ ማህበራት ገብተዋል። በተለይ ደግሞ ስርጭቱ ሰሞኑን ያው በአዲስ አበባ በተጀመረው የሰንዴ ማርኬት አማካኝነት በርካታ ምርቶች እየገቡ ሲከፋፈል ቆይቷል። ቀጥታ ትስስር እየተፈጠረ ከክልል በመምጣቱ ገበያው በከፍተኛ ሁኔታ ተረጋግቷል የሚል እምነት አለን። መሰረታዊ የህብረት ስራ ማህበራት በበኩላቸው የእርድ ከብቶችን ጨምሮ በበዓላት ወቅት ህብረተሰቡ የሚፈልጋቸውን ምርቶች በስፋት መቅረባቸው በበዓላት ወቅት የሚደረገውን አላስፈላጊ ዋጋ ጭማሪ ለማስቀረት እንደሚያስችልም አንስተዋል። እንቁላል በ6 ብር ከ50 ነው። የአይብም ቀደም ብለን ነጋዴዎችን በማጫረት አይ በ150 ብር አቀርበናል። ቅቤ በ350 ብር የተሻለ ቅቤ አቀርበናል። ህብረተሰቡም በብዛት እየተጠቀመን ያለው ባለው ደረጃ ላይ ማለት ነው። አሁን ደግሞ የስጋ አንትኑን ከዩኒየን ጋር ተሰሰር በመፍጠር በቀላል ዋጋ ምንም ትርፍሳና ትርፍ በሬዎችን በቅርጫ መልኩ ለህብረተሰቡ ለማድረስ ስራዎችን እየሰራን ነው ያለው። ሸማች ህብረት ስራ ማህበር የኑሮ ውድነቱን ያረጋጋ ነው። ቁጥጥርም ስለሚደረግበት በእያንዳንዱ አይተም ላይ ምን መጨመር እንዳለበትም ስለሚታወቅ አይለኛም ቁጥጥር ስላለበትም ህብረተሰቡን ካለበት የኑሮ ውድነትና ከስግብግብ ነጋዴዎች እነዚህ የኢኮኖሚ አሻጥር ከሚሰሩ ነጋዴዎች ከነሱም የሚጠበቅበትን መንገድ እያመቻቸ ነው ያለው። የገና በዓልን ምክንያት በማድረግ ከ2600 በላይ የእርድ ከብቶች መቅረባቸውን ያነሱት የአዲስ አበባ ከተማ አስተዳደር ህብረት ስራ ኤጀንሲ የኮሙኒኬሽን ጉዳዮች ዳይሬክተር አቶ ጥላሁን ጌታቸው ሌሎች ለበዓል ፍጆታ የሚውሉ ምርቶችንም ህብረተሰቡ በተመጣጣኝ ዋጋ እንዲያገኝ እየተሰራ መሆኑን ጠቁመዋል። የተለያዩ የግብርና እና ኢንዱስትሪ ምርቶች በትስስሩ መሰረት እየገቡ ነው። እስከ በዓሉ ቀንም እነዚህ ምርቶች ይገባሉ። ዛሬው እንደምታዩት ለእርድ የሚሆኑ ለቅርጫ እና ለሉካንዳ ቤት በተለይ በከተማችን ከ225 በላይ የሚሆኑ የሸማች ህብረት ስራ ማህበራት ሉካንዳ ቤቶች አሉ። ለነዚህ ለእርድ አገልግሎት የሚሆኑ ለህብረተሰቡ በተመጣጣኝ ዋጋ እንዲቀርቡ ከማድረግ አንጻር እስካሁን ያው ይገባሉ ብለን የምናስበው ከ2600 በላይ የሚሆኑ በሬዎች ይገባሉ ብለን ነው እየጠበቅን ያለ ነው። እስካሁንም እየገቡ ነው። አሁን እንደምታያቸው እስከ መጨረሻው እስከ በዓሉ ቀንም እነዚህ በሬዎች የሚገቡበት ሁኔታ አለ። ከአዲስ አበባ ህብረት ስራ ኤጀንሲ ያገኘነው መረጃ እንደሚጠቁመው ህብረተሰቡ ለበዓል በብዛት ይጠቀምባቸዋል ተብለው የሚጠበቁ የፍጆታ እቃዎች ላይ እጥረት እንዳያጋጥም በበቂ ደረጃ የማቅረብ ስራ እየተሰራ ይገኛል።